ያው እንግዲህ በጣም ነው ማመሰግነው ጥሪ ተደርጎልኝ ለነዚህ እናቶች እናቶች አለ ፋውንዴሽን አሰልጥኖ አጥቶ ራሳቸውን ችለው ህይወታቸውን እንዲመሩ ሁሉም በሚፈልጉበት የስራ መስክ በተለይ ደግሞ ፍላጎታቸውን መሰረት ያደረገ እና ዘላቂነትን መሰረት ያደረገ ድጋፍ እንድሰጥ ስለተጋበዝኩ በጣም አመሰግናለሁ። እዚህም እንደተባለው ካሌ ፋውንዴሽንን ወረዳ አስተዳደሩ በጥቀት ያሉ አሁን አሁን ነው ስናልፍ ነው በቃ እንትኑን እያየን ካሌ ፋውንዴሽን ሰራው ያሉ አሁን ነው መጠጋት የጀመር ነው ማለት ነው። ስለዚህ በቀጣይ ከዚህ በተሻለ ወረዳ አስተዳደሩ አቦ መስራት መቻል አለበት። ቅድም የተሰጡ አስተያየቶችን እና ተወስዳችሁ ማስተካከል አለባችሁ። የዛሬው የተሰጠው ድጋፍ ግን በጣም እናቶችን የሚለውጥ ሌላ እናቶችን ይህንን መስመር ተከትለው እንዲሄዱ የሚያደርግ ተግባር ነው እና በጣም ነው የምናመሰግነው። ወረዳውና በህዝቡ ስም በጣም እናመሰግናለን። አሜን አሜን አሜን። እሺ እግዚአብሔር ይመስገን። እሺ እግዚአብሔር ይመስገን። እሺ እግዚአብሔር ይመስገን። እሺ እግዚአብሔር ይመስገን።